ጤና ይስጥልን ውድ ሚዲያ ተከታታዮች የአብይ አህመድ ሰራዊት በትግራይ ድንበር ዙሪያ እንቅስቃሴን ጫካ ያሉትንም ይጨምራሉ ሲሉ ፕሮፌሰር መረራ ጉዲና የጠየቁበትን የትግራይ ሰራዊትን የሚመለከት ንግግራቸውን በድብቅ ሀገርን ለማፍረስ ተንቀሳቅሰዋል በሚል ፈቃዱ ተሰርዞበት የነበረው የነ ፕሮፌሰር ኤፍሬም ይስቅ ተቋም ጉዳይ የኢትዮጵያ አየር መንገድ በታሪኩ አጋጥሞት አያውቅም ነበር ስለተባለው ጉዳይ ና አስገራሚ የመንግስት ምላሽ እንዲሁም ከሳውዲ ስለተመለሱት ስደተኞችም አዳዲስ መረጃዎችን ይዘንላችሁ ቀርበናል ለራራ ሚዲያ ቻናል አዲስ የሆናችሁ ሰብስክራይብ እና ላይክ በማድረግ ቤተሰብ ቤተሰቢሆኑን አብራችሁን ቆዩ የአብይ አህመድ ሰራዊት እንቅስቃሴ የአብይ አህመድ መንግስት ምንም እንኳን ግጭት የማቆም ውሳኔ ቢያስተላልፍም አሁንም በትግራይ ድንበር አካባቢዎች ከፍተኛ የሰራዊት እንቅስቃሴ እያሳየ መሆኑን ብሉምበርግ ዘግቧል። ብሉምበርግ እንደዘገበው ከሆነ ባለፉት ቀናት ብቻ ሁለት ሰራዊት የጫኑ መኪኖች ወደ ቆቦ መግባታቸውን አስነብቧል የሰራዊቱ እንቅስቃሴ ግጭት የማቆም ውሳኔውን ተከትሎ ሊከፈት የነበረውን ሰብዊ እርዳታ አደጋ ላይ ሊጥለው ይችላል ይችላል የሚል ነገርም በስፋት እየተነገረ መሆኑን ብሉምበርግ አስታውቋል የአፍሪካ ቀንድ የፖለቲካ ተንታኝ ማርቲን ፕላውትም ይህንን የሰራዊት እንቅስቃሴ በተመለከተ በትዊተር ገጻቸው ላይ አሳውቀዋል ኢትዮጵያ ከመገዳደል ፖለቲካ ወደ መደራደር ፖለቲካ መሻገር አለባት ፕሮፌሰር መረራ ጉዲና በቅርቡ ጠቅላላ ጉባኤውን አድርጎ ጦርነቱ እንዲቆም ጥሪ ያቀረበው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፕሬዚዳንት ፕሮፌሰር መረራ ጉዲና ኢትዮጵያ ከመገዳደል ፖለቲካ ወደ መደራደር ፖለቲካ መሸጋገር እንዳለባት ሲሉ ከቢቢሲ ጋር ባደረጉት ቆይታ ተናግረዋል ሀገሪቷ በታሪኮ አይታው የማታውቀው ቀውስ ውስጥ እንደገባች የሚናገሩት ፕሮፌሰር መረራ ከእንደዚህ አይነት ፈተና መውጣት የሚቻለውም በሀቀኛ ድርድር መሆኑን አስምረዋል ኢትዮጵያ መቀጠል አለባት የሚሉና በኢትዮጵያ አንድነት የሚያምኑ ሀይሎች ቁጭ ብለው ሀገሪቷንና ህዝቦቿን ለመታደግ የሚፈልጉ ኃይሎች ከመገዳደል ፖለቲካ ወደ መደራደር ፖለቲካ ሀገሪቷ እንድትሻገር ቁጭ ብለን መነጋገር መደራደር ያስፈልጋል ብለዋል ሀገሪቷ በአሁኑ ወቅት ከገባችበት ጦርነት እልቂት ረሃብ ና በሚሊዮኖች መፈናቀል መውጣት የምትችለውን ብሔራዊ መግባ መግባባት ሲፈጠር መሆኑንም አጽንኦት ሰጥተዋል ኢትዮጵያ በቃት በታሪኮ ያላየችው እልቂት ውስጥ ገብታለች ከዚህ በኋላ ከመገዳደል ፖለቲካ መውጣት አለባት የሰለጠነው አለም ከዚያ የወጣው የተሳካ ብሔራዊ መግባባት የተሳካ ነፃና ፍትሐዊ ምርጫ እንዲሁም የተሳካ ዲሞክራሲያዊ ሽግግር በማድረግ ነው ብለዋል ኦፌኮ አዲስ አበባ ውስጥ ለሁለት ቀናት ባካሄደው ጉባኤው በሀገሪቱ አንገብጋቢ ጉዳዮች በኦሮሞ ህዝብ የትግል ጉዞ እንዲሁም ባለፉት አመታት በሀገሪቱ በተካሄደው ለውጥ ዙሪያ በመወያየት የአቋም መግለጫ አውጥቷል በዚህም መግለጫው በሀገሪቱ ብሔራዊ ምክክር ላይ እንደማይሳተፍ አስታውቋል ሎፌኮ በብሔራዊ ምክክሩ የማይሳተፍበት ዋነኛ ምክንያቶች በመሰረታዊነት ኮሚሽኑ ማሟላት የነበረበት ነፃና ገለልተኛ እንዲሁም አካታች ባለመሆኑ ነው ይላሉ ፕሮፌሰር መረራ ነጻና ገለልተኛ ያልሆኑ ተቋማት ዳኝነት መስጠትና ማግባባት እንደማይችሉ የሚናገሩት ፕሮፌሰሩ በተመሳሳይ መልኩ ሁሉንም አካላት ማካተት ካልቸዋለ ትርጉም የለሽ መሆኑን ያስረዳሉ ለዚህም የሚያነሱት በሀገሪቱ ውስጥ ያሉት የተለያዩ ታጣቂ ኃይሎች በዚህ ምክክር አለመሳተፋቸውን ነው አሁን የተቋቋመው ኮሚሽን ጫካ ያሉትን የኦሮሞ ታጣቂዎች ይጨምራሉ ሄደው ማነ ነጋገር ይችላሉ ወይ ማግባባት ይችላሉ ወይ በማለት የሚጠይቁት ፕሮፌሰር መረራ በሀገሪቱ ውስጥ ያሉ ተቀናቃኝ ኃይሎችን ወደ አንድ መድረክ ማምጣት እንደማይችሉም ያስረዳሉ በትግራይ ያሉትን በመቶ ሺዎች የሚቆጠሩ ሰራዊት በመጥቀስ እንዲሁም የኦሮሞ ታጣቂዎችን የቤንሻንጉል ጉምዝ ታጣቂዎችን የጋምቤላ ታጣቂዎችን በማንሳት እነሱን ምን አድርጎ ጠመንጃ እንዲያስቀምጡ ያደርጋል ምን አድርጎ ነው ጠመንጃ አስቀምጡ ሊል የሚችለው እና እነሱ ሲሰሙታሉ ላይ በማለት ይጠይቃሉ አክለውም በተለይም ሁለቱን መሰረታዊ ጉዳዮች አላሟላና የገዢ ፓርቲ በራሱ 98 በመቶ በተቆጣጠረው ፓርላማ ራሱ መልምሎ ራሱ አሰማርቶ ብሔራዊ መግባባት አምጦ ቤል ብሔራዊ መግባባት ይወልዳሉ ምንድን የሚያደርጉት ተቀናቃኝ ወገኖች አልተስማሙበትም ብለዋል ፕሮፌሰር መረራ ከቢቢሲ ጋር በነበራቸው ቆይታ መንግስት እነዚህ ኮሚሽነሮች በህዝብ ነው የተመረጡት በሚል ቢቢሲ ፕሮፌሰር መረራን የጠየቃቸው ሲሆን እሳቸውም ታሪክ ነዋቢ በማድረግ በኢትዮጵያ ውስጥ ያለው ምርጫ የይስሙላ ነው ሲሉ ተናግረዋል በድብቅ ሀገርን ለማፍረስ ተንቀሳቅሰዋል በሚል ፈቃዱ ተሰርዞበት የነበረው በነ ፕሮፌሰር ኤፍሬም ይስቅ የሚመራው ድርጅት ፈቃዱ ተመለሰለት ከትግራይ ጦርነት ጋር በተገናኘ በህዳር ወር ተጥሎ የነበረውን የአስቸኳይ ጊዜ አዋጅ በመተላለፍ የድርጅቱ የቦርድ አባላት በድብቅ ሀገርን ለማፍረስ ተንቀሳቅሰዋል በሚል ፈቃዱ ተሰርዞበት የነበረው በነ ፕሮፌሰር ኤፍሬም ይስቅ የሚመራው የሰላምና ልማት ማዕከል የተሰኘ የሲቪል ማህበረሰብ ድርጅት ፈቃዱ ታድሶለት ወደ ስራ መመለሱ ታውቋል እንደ ሪፖርተር ዘገባ ከኢትዮጵያ ሲቪል ማህበረሰቦች ባለስልጣንና ከሰላምና ልማት ማዕከል የተገኘው መረጃ እንደሚያ መላክተው የድርጅቱ ፈቃድ ከአንድ ወር በፊት ተመልሶለት ስራውን ጀምሯል። በኢትዮጵያ የሲቪል ማህበረሰቦች ባለስልጣን ተመዝግቦ በዴሞክራቲክ ግንባታ ስራዎች ላይ እንደሚሰራ የተገለጸለት ይህ ተቋም እንዲዘጋ ያደረገው ዋነኛ ምክንያት የድርጅቱ ኃላፊዎች ሀገር አፍራሽ የሆነ ሚስጥራዊ ስብሰባ እንዳካሄዱ ከተገለጸ በኋላ ነበር። ይሁን እንጂ የሲቪል ማህበረሰቦች ባለስልጣን የህግ ጉዳዮች ዳይሬክተር አቶ ዮናስ ምስጋናው እንደገለጹት ፈቃዱ መሰረዙን ተከትሎ የድርጅቱ ሰራተኞች ለፍትህ ሚኒስቴር እና ለሲቪል ማህበረሰቦች ባለስልጣን አቤቱታ አቅርበዋል አቤቱታቸው ተመርምሮ በሚስጥራዊ ስብሰባው ተሳትፈዋል የተባሉት የድርጅቱ የቦርድ አባላት እንዲታገዱ አዳዲስ የቦርድ አባላት ተመርጠው ድርጅቱ ወደ ስራው እንዲመለስ ተወስኗል ብለዋል በአሜሪካ የሰላምና ልማት ማካከል በሚል ስያሜ የሚታወቀው ድርጅት መስራች እንደሆኑ የሚታወቁት ፕሮፌሰር ኤፍሬም በኢትዮጵያ የተመሰረተው ድርጅት መስራች መሆናቸውን አቶ ዮናስ ተናግረዋል በመላ ሀገሪቱ ተጥሎ በረው የአስቸኳይ ጊዜ አዋጅ መምሪያ እዝ የሀገርን ህልውናና ለዓላይነት እንዲሁም ሰላማዊ ዜጎችን ለመጠበቅ አስፈላጊ ነው ብሎ ሲያምን በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራልም ሆነ የቁሳቁስ ድጋፍ ያደርጋል ብሎ የሚጠረጥረውን የሲቪል ማህበረሰብ ድርጅት ፈቃድ እንዲሰረዝ ሊያዝ እንደሚችል ተወስኖ በዚህ በተደነገገው መሰረት ቀድሞ የሰላምና ልማት ማዕከል ድርጅት ፈቃድ እንዲሰረዝ የአስቸኳይ ጊዜ አዋጅ መምሪያ እዝ ውሳኔ ማሳለፉን የፍትህ ሚኒስቴር በተጻፈ That be must I walk with Tawasal. በቦሌ አየር ማረፊያ ለአውሮፕላኖች የሚቀርበው ነዳጅ እጥረት አጋጥሟል መንግስት አየር መንገዶች ሌላ ሀገር ነዳጅ እንዲቀዱ እያሳሰበ ነው በተለያዩ የሀገሪቱ ክፍሎች እየታየ ያለው አጠቃላይ የነዳጅ እጥረት ወደ አዲስ አበባ ቦሌ ኢንተርናሽናል አየር ማረፊያ የሚመጡትን በረራዎችም እንዳያስተጓጉል እየሰጋው መንግስት አንዳንድ እርምጃዎችን መውሰድ መጀመሩን ዋዜማ ራዲዮ ከተለያዩ ምንጮች ተረድቻለው ሲል ዘግቧል በአየር ማረፊያው በአሁን ሰዓት ነዳጅ ሙሉ በሙሉ ሙሉ ባይሟጠጥም አቅርቦቱ አስተማማኝ ባለመሆኑ አየር መንገዶች ወደ አዲስ አበባ በረራ ከማድረጋቸው በፊት ይህን ችግር እንዲያስቡትና ነዳጅ ከሌላ ሀገር አየር ማረፊያ ቀድተው እንዲመጡ እየተመከሩ ነው ከዚህ በፊት በሀገሪቱ የነዳጅ እጥረትና ስርጭት መስተጓጎል ሲከሰት በቦሌ ኢንተርናሽናል አየር ማረፊያ ግን የአውሮፕላን ነዳጅ እጥረት አሳሳቢ ደረጃ ደርሶ እንኳን አያውቅም ነበር አሁን የተከሰተው እጥረት መንግስትንም ሆነ በአቪሽን ዘርፊያ ላይ ያሉ chen Asaswall. ከሳውዲ አረቢያ 9 490 ስደተኞች ወደ ኢትዮጵያ ተመለሱ የኢትዮጵያ መንግስት ከወራት ጥበቃ በኋላ ከሳውዲ አረቢያ ወደ ኢትዮጵያ የመለሳቸው ስደተኞች ዛሬ መጋቢት 21 ቀን 2014 ዓ ምት ከጠዋቱ 3 ሰዓት ገደማ አዲስ አበባ ቦሌ አየር ማረፊያ ደርሰዋል ወደ ሀገራቸው የተመለሱት 490 ሲሆኑ በሙሉ ሴቶችና ህጻናት ናቸው መንግስት ከሳውዲ ወደ ኢትዮጵያ ሊመልሳቸው ያስበው ከ1000 በላይ ስደተኞች ወደ ሀገር ውስጥ ለማስ ገባት ከሰባት እስከ እስከ 11 ወራት እንደሚወስድ አስታውቋል ለመመለስ ምዝገባ ያደረጉት 45000 ኢትዮጵያውያን መሆናቸውም ታውቋል በተያዘው ጊዜ ውስጥ ይመለሳሉ የተባሉትን 12000 ስደተኞች ወደ ኢትዮጵያ ለማምጣት በየአንድ ቀን ልዩነት በረራዎች እንደሚኖሩ ና በቀን ሶስት በረራ እንደሚደረግ ተገልጿል ዛሬ ጠዋት ከገቡት ስደተኞች በተጨማሪም ከሰዓት በኋላ ሌላ በረራ እንዳለ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዴና ሙፍቲ ተናግረው ነበር ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበር ራራ ሚዲያን ሰብስክራይብ እና ላይክ ያድርጉ በሌሎች መረጃዎች እንመለሳለን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን